የታረሙ ነፍሶች ከአሌክስ አብርሃም ዶክተር አሸብርና ሌሎችም ከሚለው መጽሐፉ ላይ ተወሰደ። የታረሙ ነፍሶች እጅጋየው ማታ 3 ሰዓት ላይ በቤታችን ስልክ ደወለች። ማዘር ጋር 15 ደቂቃ የሚሆን ሲያወሩ ቆዩና ጥግብ ሲሉ ማዘር እንዴ አለች። አብርሽ ስልኩ ያንተ ነውና ና አናግራት። ቶሎ በልታደ እንዳይቆጥርባት እጅጋዬ ናት። እጅጋየው 7ና 8ኛ ክፍል አብረን የተማርን ጓደኛዬ ናት። ይሄው እስካሁንም እንኳን ከኔ ጋር ከቤተሰብ ጋርም ጥብቅ ወዳጅ ሆና ቀጥላለች። በተለይ ማዘር ጋር በክፉ በደግ ይጠያየቃሉ። እንደው እውነቱን ለመናገር እጅጋየው ከኔ ይልቅ እናቴ ጓደኛ ነው የምትመስለኝ። ከልቧ ጥሩ ልጅ ናት። የታመመ አሳዳ የምትጠይቅ፣ ሐዘን ካለ ከሐዘንተኛው ሳትለይ የምታጽናና፣ ጊዜ እንዴት ይበቃታል። ሰርግም ካለ የጥሪ ካርድ ከማዘጋጀቱ ጀምሮ እስከ ቤተሰብ ቅልቅል ጎንበስ ቀና ብላ የምታዳድር፣ ሌሎችን የማገልገል ጸጋ ያትረፈረፈላት ልጅ ናት። እቺ ናት እጅጋየው። እኔ ታዲያ ወሬው ይሰለቸኛል፣ ይንዛዛል፣ ማቋረጫ የለውም። ስለ እጅጋየው ወሬ ለእናቴ ስነግራት ግን ይንዛዛል አይደለም የምለው፣ ትንሽ ወሬዋ ዘለግ ይላል ነው። እናቴ ታዲያ እንዲህ ሳምሬም ነግሬያት ትበሳጭብኛለች። ይህ ሂድ በቃ ወሬኛ፣ ዝም ብለህ ወረግተህ ያለቅ አትልም። ዘለግ አጠር፣ ሆዷ ክፋት የለውም። ውስጡ ያለውን ሁሉ ስለምታወራ ነው። እንደ ሌሎቹ ነገር በሆዷ የምታብላላ ማሽንኮ አይደለችም። እንግዲህ ሌሎቹና ማሽንክ የሚሉት ቃላት ዝምተኛዋንና የአሁኗን ፍቅረኛዬን ቤዛን ኢላማ ያደረጉ የእናቴ ጥይቶች ናቸው። እናቴ ቤዛን አትወዳትም። ከእጅጋየው ጋር እንድንጋባ ነበር ፍላጎቷ። ምን ያደርጋል፣ እጅጋየውም አይታኝ አይታኝ አገባች። እረ እንዲያውም የዛሬ 6 ወር አካባቢ ወለድኩ ብላ ማዘሬ ዳይታታለች። እኔም ከቤዛ ጋር ፍቅር ጀመርኩ። ከ8ኛ ክፍል ወደ 9ኛ አልፌ ወደ ሌላ ትምህርት ቤት ስዘዋወር እጅጋየው ደገመችና እዛው 8ኛ ክፍል የተማርንበት ትምህርት ቤት ቀረች። ታዲያ ልክ መስከረም ገብቶ ትምህርት ስንጀምር ደብዳቤ ጻፈችልኝ። ደብዳቤው ላይ መቼም የማረሳው ግጥም ነበር። የባህር ዳር ቅጠል ዳርዳሩ ለስላሳ፣ ተለያየን ብለህ እንዳንረሳሳ። እኔም ያለው አዲስ አበባ፣ ሰውም ያለች አዲስ አበባ፣ ባህር ዳር ድረስ ሄደው ቅጠል የሚያስበጥስ ሙሾ የሚያስወርድ ምን ጉድ ተፈጠረ አልኩና ተገረምኩ። እጅጋየው ነገረ ስራው ሁሉ የትልቅ ሰው ነበር። ያኔ ትልቅ ሰው ማለት ዛሬ ላይ አካባጅ የሚለውን ቃል ይተካል። ይኸው ዛሬ ደግሞ ደወለች። መቼም የደወለችበት ምክንያት ወይ የታመመ አሊያም የሞተ ሰው ቢኖር ነው። ሁለቱም ግምቶቼ ልክ ካልሆኑ ግን የሚያገባ ጓደኛችን አለ ማለት ነው። ሄሎ አንተ ውዬ ሰው ነገር በቃ እንዲህ በወረሰስ ሆነ ቀረ። ምን ይሻላል? ወለድኩ ብዬ አፍ አውጥቼ ተናግሬ ማርያም ትማርሽ ማንን ገደል? ይኸውልሽ አፍሬ ነበር። ቶቶቶቶቶ ደህና ነህ ግን? ስራ ጥሩ ነው? ቤዝዬስ እንዴት ናት? ባለፈው መንገድ ላይ አግኝቻት ጉንፋን ይዞኝ ብላ ተሻላት። ውሶ ነገር በሽታ አትችልም። የትኛውን ልመልስ? ትቀጥላለች። አብርሽ ልጅ ያለቀሰችብኝ፣ ቶሎ ብዬ ጉዳይ ልንገር። ቲቸር በለጠ እኮ ሞቱ። ምን? ይኸውልህ ዛሬ አረፉ፣ ነገ ስላሴ ነው ቀብራቸው። ልንገርህ ብዬ ነው። ከተመቸህ ብቅ በል አብርሽ፣ እባክህ እባክህ ከሰው አትለይ። ትቀልጃለሽ? በዚህም አይቀለድም። ለቲቸር በለጠ ቀብር ብሞት አልቀርም። ለምን ሺህ ስራ ጥንቅር አይልም አልኩ። ምን አገኛቸው ግን በእናትሽ? ሚስታቸው ሚስታቸው አንገብግባ አንገብግባ ገደለቻቸው። ትቀልጂ እባክሽ እመቤቴ። በስተርጅና እንዲት እሳት አግብቶ ቀን ምድረ ውሬ ጋር ሲዳረቁ ውለው ሲገቡ እሷ ደግሞ ማታ ከቤት በምላሷ ትጠብሳቸዋለች። በቃ ሳይደላቸው ድፍት አሉት እናረፉ። ከንፈሯን መተተች። የሚስት ምላስ ቢደፋ ኖሮ ቢኒ ገና ድሮ ቢኒ ባሏ ነው። አትሞጣ ሞጣት እኔ ልጅቱ ሳቋ ይቀድማታል።
ነገ መምህር በለጠ ቀብር ላይ ልንገናኝ ተከታጥረን ተለያየን። ምን ጊዜም ያማርኛ ክፍለ ጊዜ ሊጠናቀቅ ሲል አሮጌ የሸራ ቦርሳቸውን ከፍተው በስርዓት ከተሰደሩ መውረቀቶች መካከል አንድ በካኪ ወረቀት የተሸፈነ ትልቅ መጽሐፍ የሚያወጡ ኮገባቸው በመጠኑ ጎበጥ ያሉና ትንሽ ዘርፈፍ ያለ ቀጠልማ ሹራብ የሚለብሱ እድሜያቸው ወደ 50 አመት የሚሆን ሰው መምህር በለጠ። ተማሪዎቻቸው መልስ ስለመልስ ትናንሽ አይኖቻቸውን ጠበብ አድርገው በጥሞና ሲመለከቱን በአይናቸው የሚያዳምጡን ይመስለን ነበር። መምህር በለጠ በመምህር በለጠ ክፍለ ጊዜ ደስታችን ፊታችን ላይ እንበለበላል። የማይወዳቸው ተማሪ አልነበረም። መስፍን እንኳን 5 ፔሪድ ዘግቶ በሳቸው ክፍለ ጊዜ ቢሞት አይቀርም። እንዲያውም አንድ ቀን በትሸር በለጠ ክፍለ ጊዜ ለመታደም ባጥር ዘሎ ሲገባ ተይዞ ወላይ ጠራ። የመስፍን አባት ይሄ የልጄን የትምህርት ፍቅር ነው የሚያሳየው፣ ዘሎ ሲወጣል ተያዘም ዘሎ ሲገባ ነው እንጂ አሉ። መስፍን ከግቢው ውጪ የበላው ፓስቲ የዘይት ማተሙን ከንፈሩ ላይ እንዳትመበት በትቸር በለጠ ክፍለ ጊዜ ከተፍ ይላል። ያውም ፊት ወንበር ላይ። በሂሳብ ክፍለ ጊዜ መስፍን ፊት ወንበር ሂድ ከሚባል ሞያሌ ድረስ በባዶ እግሩ ቢሄድ ይሻለዋል። በካኪ ወረቀት የተሸፈነው መጽሐፍ ይከፈታል። ፍቅር እስከ መቃብር ነው። በመምህር በለጠ ሊተረክ ተከፈተ። ምድረ ማቲ አይናችን አፋችን አብሮ ተከፈተ። ፍቅር እስከ መቃብር ተነስቶ መምህር በለጠን አለማንሳት ከመጽሐፉ ላይ በዛብን ከመርሳት አይተናነስም። እንደውም ፍቅር እስከ መቃብር ገለጥ ገለጥ ቢደረግ በዛብህ፣ ሰብለ ወንጌል፣ ጉዱካሳ፣ መምህር በለጠና ፊታውራሪ መሸሻ እኩል የመጽሐፉ ገጸ ባህሪያት ሆኖ የሚገኙ ይመስለኛል። በሚያምር ድምጻቸው ትረካውን ይጀምራሉ። ከዝምታችን ብዛት የልብሳችን ቱማት አይሰማል። መምህር በለጠ በትረካቸው መሃል የግል አስተያየታቸውን ይጨብራሉ። አንዳንዴ አስተያየቱን ጠል የሚያደርጉበት በሚተርኩበት ድምፅና ፍጥነት ስለሆነ አስተያየቱን ከታሪኩ መለየት ያዳግተናል። ቢሆንም አስተያየቱን የታሪኩን ያህል እንወደዋለን። እንደ ፊታውራሪ እየጎደሩ፣ እንደ በዛብህ እየተቅለሰለሱ፣ እንደ ሰብለ ረጋ ብለው፣ እንደ ጉዱ ካሳ እያፌዙና እየሾመሩ፣ እንደ ሀብት ሽመር እየተቆናጠሩ፣ እንደ ቄስ ሞገሴ እየተሽቆጠቆጡ በግርብ ታስጥጠው ድያለ ግልልልልልልል ይላል። ክፍለ ጊዜው ደም አብቃቱን የሚያረዳው ደውል ኡይ እጭ በያፋችን እንንጫጫለን። ቲቸር መጽሐፉን ደጋግሞ ስላነበቡት የሚበልጠውን በቃላቸው ነበር የሚወጡት። እያነበቡ ድንገት በመሃል አንዱን ወይም አንዷን ተማሪ ይጠራሉ። ሃና! አቤት ቲቸር። ድንገት በመጠራቷ ደንግጣ ታፈጣለች። የክፍላችን ጎበዝ ተማሪ ናት ሃና። የሰው ልጅ መሰረታዊ ፍላጎት ምንድን ነው? ይጠይቋታል። ምግብ፣ ልብስ፣ መጠለያ መለሰችው እንላለን እኛ በሹክሹክታ። ገና ትላንት ነው አካባቢ ሳይንስ መምህራችን ያስተማረችን። አደለም፣ በጭራሽ አደለም። ሳይንሱ እውነታውን ጋርዶብናል። እንጀራን ማን ህሊና ውስጥ ቦታ ሰጠው? የምድር ፍሬ የወንዝ ውሃ የሙልሃ የተባለን ሆድ ማን ነው የሰው መሰረት ያደረገው? ለም በየጫካው በየዱሩ እርቃናቸውን የሚኖሩ ወገኖቻችን እርቃናቸው ጌጣቸው ነው። ቤትስ ቢሆን የሰው ልጅ ተንኮሉን ሊከልል ማካፈሉን ሊጋረድ ግድግዳ ቆመና ስስታም እንዳይባል ቤት መሰረታዊ ፍላጎት ነው አለ። ለግርዶሹ ስም አወጣ። ልጆች ልብ በሉ፣ የሰው መሰረታዊ ፍላጎት አንድ ነው፣ እሱም ፍቅር ነው። ካለ ፍቅር ሰው የቁም ሙት ነው። ሰው ሰውን ሲያፈቅር፣ ሰው አምላኩን ሲያፈቅር፣ ሰው አገሩን ሲያፈቅር፣ ሰው እውነትን ሲያፈቅር፣ ሰው ነፃነትን ሲያፈቅር ነው ሕያው የሚሆነው። ሰው ነገውን ሲወድ፣ ነገውን ሲያፈቅር ነው ነገ ለሚፈጠር ትውልድ ፍቅር የሚያወርሰው እስትንፋሱ የሚቀጥለው። እስቲ በሉ መልሱልኝ። በዛብህ እንጀራ አጣ?
ይጠይቁናል። አላጣም ባንድ ላይን መልሳል። ልብሳጣ አላጣም ቤትስ አላጣም። አያችሁ ፍቅርን ብሎ ፍቅርን ተርቦ ፍቅርን ተራቅቶ ሲንከራተት አባይ በረሃ የሽፍታ ሲሳይ ሆኖ ቀረ። ዝን ብለው በመስኮት ወደ ውጭ እየተመለከቱ ከቆዩ በኋላ ፍቅር ነው የሰው መሃሉ ይሉና ሁላችንም ያዩናል። በምህር በለጠ ይኸው ሞቱ። ጅጋየው እንዳለችው በሚስታቸው ስጭት ሞቶ ከሆነ የሰበኩትን ፍቅር አጥተው ሞቱ። ሀና የክፍላችን ጎበዝ ተማሪ ታዲያ ያላቱን ለቀም አደረገችና የአካባቢ ሳይንስ ፈተና ላይ የሰው መሰረታዊ ፍላጎት ፍቅር ነው ብላ በመመለሷ ኤክስ ገባባት። ቲቸር በለጠ ይህን ሰምተው ሳቃሉ። ከዛም ረጋ ብለው መከሩት። ልጆች በሉ የተባለውን ስንላችሁ ነው ትምህርት ተማራችሁ የሚባለው። የነፍስ ሐቅ ትምህርት መስሏችሁ ተቀብላችሁ አትሩጡ። ነፍስ ያመነውና ወረቀት የሚያምነው የተለያየ ነው። ይሄንን አትርሱ። የነፍስን እምነት የሚሸከም ትከሻ ያለው ወረቀት እምብዛም ነው። ስንቱ ነፍሱ ሹክ ያለውን ለወረቀት ሹክ ብሎን ጥሮጦስ ወርደዋል ብለው በዝምታ ከዳር እስከ ዳር የተኮለኮልነውን ተማሪዎች ይቃኙንና ድንገት ሀና ብሎ ይጠራሉ። አቤት ቲቸር። አስተማሪሽ ነፍስሽን ማረም አትችልም፣ ለዛ ነው ኤክስ የገባብሽ ካሉ በኋላ የሀናን አማርኛ ደብተር ወስዶ በቀይ እስክሪፕቶ ፈረሙበት። አማርኛ ፈተና ላይ 2 ጉርሻ ሰጥቼሻለሁ። የሀና ነፍስ ተረመ። ሀኒን ከብዙ ዓመት በኋላ አንድ ዓለም አቀፍ ስብሰባ ላይ በጦርነት ስለሚጎዱ ሕፃናትና እናቶች የምርምር ወረቀት አቅርባ በቴሌቪዥን አየኋት። ያቀረበችውን ወረቀት አፈላልጌ ያነበብኩት። እውነትም ሀኒ ነፍሷ ታርሟል። መምህር በለጠ ትረካቸውን ቀጥለው እንደ ፈዘዝን ድንገት አንተ እሳት ትውልድ፣ ዝሙትና ፍቅር የየቅል ነው። ሰብለ ዝሙት ብትሻ እንደ ውሻ እግሯን የሚከተል መኳንንት ነበረላት። ልብ በሉ፣ ትዳር አያስጨፍርም። ብቻዬን ከመውደቅ ሁለት ሆኜ ልውደቅ የሚሉም ጅሎች ናቸው። አብሮ መሆንና አንድ መሆን የየቅል ነው። ትዳር አንድ መሆን ነው። በጥቅም በሰከረ ትዳርና በፍቅር በሰከረች ሰብለ መሃል አንድ የሰከረ እርምጃ ሲቀር ፍቅር በመሃል ገባ። በላይ ዘለቀ ከነ ተከታዮቹ ቤልጂግ ይዞ የናኘበትን ጫካ ሰብለ ፍቅር ታጥቃ ብቻዋን ዘመተችበት። በላይም ለአገሩ ፍቅር፣ ሰብለም ለበዛብህ ፍቅር። አያችሁ የአባይን በረሃ የሚያሻግር ድልድይ ምንድን ነው? ፍቅር። ያልተበረዘ ያልተከለሰ ሐቅን ወደ ትውልድ ማስተላለፊያው መንገድ ምንድን ነው? ፍቅር። ሰብለ አንበሳና ነብሩን ፊት ለፊት ተጋፈጠች። መስፍን። አቤት ቲቸር። አንተ ዱርዬ፣ ፓስቲ ቤል ለፓስቲ ቤል ልጃገረድ ይዞ መዞር ፍቅር አይደለም። የክፍሉ ልጅ በሳቅ ያውካካል። መስፍን ሁል ጊዜም ከሴቶች ጋር ሻይ ቤት መታየቱ የታወቀ ነው። አበባ። አቤት። ወደ አበባ በመጽሐፉ እየጠቆሙ ከማንም ጎረምሳ ጋር ሲገቡና ሲወጡ መላፋትና መጓተት ፍቅር አይደለም። ፍቅር ራስን ያስከፍላል። ፍቅር ብታገኘውም ያስከፍልሃል፣ ብታጭውም ያስከፍላል። ክፍያው የቅል ቢሆንም መምህር በለጠ በአማርኛ ክፍለ ጊዜ የፍቅር ሰዋሰው የሚያስተምሩ የነፍሳችን ስንኝ ከፍቅር ስንኝ ጋር ቤት እንዲመታ የገሰጹን መምህር ይኸው እንደተባሉ ከሆነ ፍቅር ተርቦ ሞቱ። እሳት ትውልድ ንቃ። ዘመኑ የነቄስ ሞገሴ ዘመን ነው። ተመሳስሎ ተለጥፎ የመኖር ዘመን። ሆድን አናት ላይ አስቀምጡኝ ይሁኝ ማለት፣ ፊት ለፊት ለምን ከማለት ፊት እያዩ ፊትን የመምሰል እስስትነት አዋቂ የሚያስመስልበት ዘመን ነው። እባብነት ዝና የሆነበት እነ ጉዱ ካሳን የማውገዝ ዘመን ይላሉ ሲናገሩ አንዳንዴ ከተረከዛቸው ብድግ
ፈገግ ብሎ በጥፍራቸው እየቆሙ መጽሐፉን በአመልካች ጣታቸው እልባትነት ከፍለው ይዘው ከፍ ዝቅ እያደረጉ ስለሆነ የሙዚቃ ኦርኬስትራ ይመስሉ ነበር። ሞቱ መምህሩ። አንድ ቀን አበበ በሶ በላ ብሎ ጻፉና አበበ አንተ ነህ፣ አበበ እኔ ነኝ፣ አበበ በዛብህ፣ አበበ ሰብለናት፣ አበበ ጉዱ ካሳ፣ አበበ ቄስ ሞገሴ፣ አበበ ፊታውራሪ መሻሻ፣ አበበ ወዛደሩ፣ አበበ ምሁሩ። አነጋገራቸው ስብከት ይመስል ነበር። አበበ ሰብለ ስትሆን በሶ የታሰርክበትን የባህል ሰንሰለት በፍቅር ቢላዋ መበጣጠስ ነው። የጥቅም ጣዖትህን አሽቀንጥረህ የፍቅር ጽላትህን ማንገስ ነው። አበበ በዛብህ ሲሆን በሶ መርገምትና ማስፈራሪያን የናቀ ፍቅር ነው። ሌሎች ለራሳቸው ደስታ የጫኑብህን ማኅበራዊ ኢኮኖሚያዊና ፖለቲካዊ ስዕለት ማሽቀንጠር ነው። ላልተሳልከው ስዕለት ሕይወትህን አለመስጠት። አበበ ፊታውራሪ መሸሻ ሲሆን በሶ ቅራሪ ርዝራዥ የዘር ማንዘር ክብር ነው። በዘር መኮፈስ ትዕቢት። አበበ ጉዱ ካሳ ሲሆን በሶ በጨለመ ዘመን በእብደት ደመና የተሸፈነ መብረቃዊ መገለጥ ነው አሉና ኮስተር ብሎ ቃኙን። ይኸው ቲቸር በለጠ ሞቱ። የቲቸር በለጠን አስከሬን ከተሸከሙት ሰዎች መካከል አንዱ እኔ ነበርኩ። ከፊቴ መስፍን አለ። አስከሬኑ ከበደኝ። የተሸከምኩት የመምህሬን ኮስማና አካል መሆኑን እስክጠራጠር አስከሬኑ ከበደኝ። በአብረቅራቂ ልብስ ተሸፍኖ በእሳት ትውልድ ታጅቦ ወደ መቃብር የሚጣደፈው አስከሬን ጋር ሰብለ በዛብህ፣ ጉዱ ካሳ፣ ፊታውራሪ መሸሻ፣ የኢትዮጵያ ሥነ ጽሑፍ፣ ታላላቆቹ የጥበብ ሰዎች፣ ፍቅር ራሱ አብሮ ወደ መቃብር እየተወሰዱ መሰለኝ። ካለ ነገሩ አልከበደኝም ይሄ አስከሬን። እህሳ ማን ተረፈ? እነ ቄስ ሞገሴ አልቃሽ ሆነው፣ ቀብር ቆፋሪ ሆነው፣ አጃቢ ሆነው ምድርን ሞልተው አበበ መምህር በለጠ ሲሆን በሶ ነፍሱ የታረመ ትውልድ ነበር። ይህን ያለ ግን አልነበረም። ሁሉም ሰው የሚያወራው ስለ ሚስታቸው አቃጣይነት ብቻ ነበር። ከሟቹ ይልቅ የሞቱ ምክንያት መግነኑ፣ የሞትን ሰው ሥራ ሕያው ከማድረግ ይልቅ የቋሚን መቆም በምክንያት መዝለፍ ስለሚቀል ይህንኑ ተራ መንገድ የመከተል አምልኮ መሰለኝ።